ከበራችሁ ተመልካቾቻችንና አድማጮቻችን ይህ የትምህርት ብልጭታ ፕሮግራማችን ነው እኔ ታደሰ ብሩ ነኝ ዛሬ አዲስ ርዕስ ይዜ መጥቻለሁ ተከታይነት እንደምታዩት እና በስዕሉም ላይ እንደምታዩት አንድ የሚመራ አሳ አለ ሌሎቹ ተከታዮች ደግሞ በጣም ስርአት ያለው መከተልን ነው እየተከተሉ ያሉት ዝም ብሎ መከተል አይደለም ስርአት ያለው መከተል አለቃቸውን መስለ የሚከተሉበት እና ተከታይነትን በተመለከተ በስፋት እናገራለን ዛሬ ብቻ አይደለም በተከታታይ ቢያንስ ለአስር ሳምንታት የሚሆኑ ወይም አስር ተከታታይ ፕሮግራሞች ይኖራሉ ብዬ ገምታለሁ እና ዛሬ ከመጀመሪያው ዛሬ የማቀርበው የመግቢያውን ክፍል ብቻ ነው ስለ ተከታይነት ሳቀርብ ሙሉ በሙሉ የመጀመሪያ አይደለም ከዚህ በፊት መሪነት ላይ ሊደርሽፕ ላይ በሚሰጡ በሰጠኋቸው ትምህርቶች ወይም በዚህ በትምህርት ፕሮግራሞች ላይ በመጠኑም ቢሆን ተነስቶ ነበር እና በዚህኛው መጽሐፍ ላይ ተነስቷል ይሄኛው መጽሐፍ በአሁኑ ሰዓት ኢትዮጵያ ውስጥ እየተሸጠ ነው እና በዚህ አጋጣሚ ከፈለጋችሁ ልታገኙ ትችላላችሁ እያስባለሁ እና በዚህ መጽሐፍ ላይ በመጠኑም የተከታይነት ጉዳይ ተነስቷል መሪነት በተነሳበት ቦታ በተነሳበት ክፍል ላይ ስለ ተከታይነትም ጥቂት ነገር ተነስቶ ነበር እንዳልኩት አሁን በገበያ ላይ የሚገኝ ስለሆነ ልታገኙት ምችሉት ነው በዚህኛው ላይ የተነሱትን አንድ ሁለት አንቀጾችን ብቻ ላንብላችሁ እናንተ ደዛ ላይታያችሁ ይችላል እና እዚ ጋር የተነሳ ነገር ጥሩ ተከታዮች የምትል አንድ በዚህ መጽሐፍ ውስጥ ታላላቅ መሪዎች የሚወጡት ከታላላቅ ተከታዮች መሆኑ ቀደም ሲል ተጠቅሷል ጠንካራ ተከታዮች የአመራሩ ምሰሶዎች ናቸው ጠንካራ ተከታዮች መሪያቸው ጠንካራ ጎኖቹን ይበልጥ እንዲያጎለብት ደካማ ጎኖቹን እንዲያሻሽል ማድረግ ይችላሉ ጠንካራ ተከታዮች መሪያቸው ብቃት ከጎደለው በጊዜው ማስወገድ ይችላሉ ደካማ ተከታዮች ግን ጠንካራውን መሪ እንኳን ያደክማሉ ይላል እና ጠንካራ ደካማ ተከታዮች ጠንካራውን መሪ እንኳን ያደክማሉ ይላል በዚህኛው መጽሐፍ ውስጥ ማለት ነው እነዚህን ሀሳቦች የበለጠ እናጎለብታቸዋለን አሁን እዚህ ላይ በጣም ታጭቀው ብዙ ሀሳቦች በጥቂት አረፍተ ነገሮች ብቻ ታጭቀው ነው የቀረቡት የሁለተኛውም አንቀጽ ላይ ያለው ተከታዮች ከመሪያቸው ጋር የሚያደርጉት ግንኙነት ሁለት ጽንፎች አሉ አንዱ መሪያቸውን መደገፍ እና መሪያቸውን ያለ ጥያቄ መተግበር ሲሆን ሌላኛው ደግሞ መሪን መገዳደር የሚሉ ናቸው በአንድ በኩል መደገፍ ነው በሌላ በኩል መገዳደር ማለትም ቻለንጅ ማድረግ መቃወም ማለት ነው እና እነዚህ ጽንፎች ወስደን ብሎ ይቀጥላል በዚህኛው መጽሐፍ ውስጥ ማለት ነው እና በመጽሐፉ ላይ ልታገኙ ትችላላችሁ አሁን ግን ይህን እዚህ ላይ የነበሩ ሀሳቦችን ይበልጥ አስፍተን ይበልጥ አፍታተን እንድናያቸው ነው ምጋብዘው ምናልባትም ራሱን የቻለ አንድ ሌላ መጽሐፍ የሚወጣው ርዕስ ነው ብዬ አስባለሁ ለወደፊቱ ግን አሁን በፊት ቀርቦ የነበረ እንግዲህ ይሄ ከሶስት አመት በፊት ነበር የቀረበው እንደገና አሁን ልመለስበት ለምን ፈለኩ በተለይስ ደግሞ ከዛ ውስጥ መሪነትን ሳይሆን ተከታይነት ላይ ለምን ላተኩር ፈለኩ የሚለውን የምትገምቱት ይመስለኛል ግን ራሴ የተወሰኑ ነገሮችን ልል ልበል አንዱ በፊት ከሶስት ዓመት በፊት ከአራት ዓመት በፊት የነበሩ ክርክሮች ባለፉት ሁለት ዓመታትም ቢሆን የነበሩ ክርክሮች መሪ አገራችን መሪ አጣች የሚል ነገር ነበር እና በእርግጥም የመሪ ጦት ጉዳይ በጣም ጎልቶ የሚሰማ ነገር ነበር በየቦታው በሚደረጉ ውይይቶች ውስጥ ሀገራችን መሪ ያጣች መሆኑ የሚመራት ድርጅትም አጣች መሪ ግለሰቦችም ጠፋ ጠፉ የሚል በጣም ስሞታ የሚሰማበት ነገር ነበር አሁን ግን በሚታየው ሁኔታ መሪ የማግኘት ተስፋዎች እየታዩ እና በጣም ብዙ ሰዎች ያመኑበትን መሪ ዶክተር አብይ በአቶ ለማ ሌሎችም እና በዛ በቡድናቸው አማካይነት ቢያንስ ብዙ ሰው ሲፈልገው የነበረ ሲመኘው የነበረ አይነት መሪዎች እየመጡ ነው ያሉት ነገር ግን እነዚህ በሚመጡበት ጊዜ መሪ ካገኘን በኋላ ከዛስ ምንድን ነው የቀረን ነው መሪ ማግኘት አንድ ነገር ነው ነገር ግን ለዛ የሚሆን ተከታዮች አሉ ወይ እኛ ጥሩ መሪ በተገኘበት ወቅት እኛ ጥሩ ተከታዮች ለመሆን ችለናል ወይ ከእኛስ የሚጠበቅ ነገር የለም ወይ የሚለውን ለመመለስ ነው እና ደግሞ በጣም አሳሳቢ እየሆነ መምጣቱን ለእኔ እያሳሰበኝ መጥቷል ሁኔታዎችን ሳያቸው እዚ ጋር ያሉትን አሳዎችን ብናያቸው መሪዎቹና ተከታዮቹ በመጀመሪያ ያላሳየሁት ስዕል መሪዎቹና ተከታዮቹ ወደ አንድ አቅጣጫ ነበሩ እንዳም ተከታዮቹ ልካሳውን መሪያቸውን መስለው ነበር የሚሄዱት እዚህኛው ላይ ግን በጣም ተበታት ነው መሪው በአንድ አቅጣጫ ተከታዮቹ በሌላ አቅጣጫ እየሄዱ እና እንደዚህ እንዳንሆን ስጋት ስላደረብኝ በዚህ ጉዳይ ላይ የበኩሌን ትንሽን ብትሆን አስተዋጽኦ ለማድረግ ብችል በሚል ወደዚህ ርዕስ ላይ ልመለስበት ፈልጌ ከአመታት በፊት ይሄ እንግዲህ ወደ ወይም አራት ዓመታት በፊት በመሪነት ላይ ባቀረብኳቸው ፕሮግራሞች ላይ ያነሳሁት ካነሳኋቸው ስላይዶች አንዱ ይሄ ነበር ካቀረብኳቸው እና በዚህ ላይ እነዚህን እንደገና ብናያቸው ጥሩ ብዬ አስባለሁ ከዚህ ከአመታት በፊት ቀርቦ በነበረው ውስጥ አንደኛው ስለ አመራር ስናስብ አይኖቻችን መሪዎች ላይ ብቻ እንጣል ብዬ ነበር ያኔም ምክንያቱም ሁሉም ሰው መሪ ነበር ማጣቱ የሚያንገበግበው እንጂ ከመሪ በኋላም ደግሞ ሌላ የሚጎል ነገር ስለመኖሩ ምናልባት ብዙዎቻችን ያልወሰድነው ነገር ይመስለኛል እና ያኔም ቢሆን አይኖቻችን መሪዎች ላይ ብቻ አንጣል ነው ጥሩ መሪ ማግኘት ወሳኝ ነገር ነው ስለዚህ ጥሩ መሪ እንድናገኝ ጥረት እናደርግ አንዱ ነገር ነው ነገር ግን ጥሩ ተከታይ መኖሩም የዚያን ያህል ወሳኝ ነገር ነው ብዬ ነበር ያኔ እና ችግራችን እኛ አገራችን እንደ አገር እንደ ኢትዮጵያ የገባንበት ችግር የጥሩ መሪ እጦት ብቻ አይደለም የጥሩ ተመሪዎችም ወይም የጥሩ ተከታዮችም እጦት ጭምር እንጂ የሚል ሀሳብ ነበር ነበርና ሌላ ደግሞ የመጨረሻ ረፍት ነገር ደግሞ በጣም አስፈላጊ ነገር ናት አሁንም ደም ልናዳብራት የምፈልጋት ቦታ ነች በጥሩ ተመሪነት ጥሩ መሪዎችን እናውጣ ነው ምክንያቱም በዚህኛው ወደፊት እንደገና በበልጥ የማጎለብተው መሪዎች የሚወጡት ከተመሪዎች ነው መሪዎች የሚወጡት ከተከታዮች ነው እና ጥሩ ተከታዮች ካሉ ከነሱ መካከል ነው ጥሩ መሪዎች የሚወጡት እና ጥሩ መሪ እንዲመጣልን ከፈለግን እኛ ራሳችን ጥሩ ተከታይ መሆን አለብን ጥሩ ተከታይ መሆን ለተከታይነት ብቻ አይደለም ለመሪ እንዲወጣ ጥሩ መሪ እንዲወጣም የሚያደርገው ጥሩ ተከታይ ሲኖር ነው የሚል እና በጥሩ ተመሪነት ወይም በጥሩ ተከታይነት ጥሩ መሪዎችን እናውጣ የሚል ሀሳብ ወርውሬ ነበር ያኔ እና እነዚህን እናዳብራቸዋለን በሚቀጥሉት ቢያንስ አስር ተከታታይ በዚህ ርዕስ ላይ ባሉ ተከታታይ ፕሮግራሞች ማለት ነው ነገር ግን ከትርጓሜ የመነሳት ጥሩ ነገር ነው የሚታወቁ ትርጓሜዎች ቢሆኑ ከዚህ በፊትም የሰጠኋቸው ቢሆኑ በዛ ባነሳሁት መጽሐፍ ውስጥም የተጠቀሱ ትርጓሜዎች አንዳንዶቹ እዛ ላይም ተጠቅሰዋል ግን አሁንም እንደገና ትርጓሚዎችን ግልጽ አድርጌ ብነሳ ጥሩ ነው ብዬ አስባለሁ የመጀመሪያው አመራር የሚለው ነው አመራር የእንግሊዝኛው ሊደርሽፕ የሚለውን ቃል ነው ሰዎች የተለሙትን ግብ ለማሳካት የሚተባበሯቸውን ሰዎች ቀስቅሰው አሳምነው አደራጅተው መንገድ እያሳዩ ለተግባራዊ እንቅስቃሴ የሚያነሳሱበትና እንቅስቃሴውን የሚያስተባብሩበት ሂደት ነው ነው እና በዚህ ትርጓሜ መሰረት አመራር ሂደት ነው በተጨማሪ ደግሞ አንድ የታለመ ግብ አለ እና ወደዛ ግብ ሰዎችን ወደዚያ ግብ ለመድረስ ሰዎች የሚተባበሯቸውን ሰዎች ራሳቸው ብቻቸውን ለማድረስ ስላልቻሉ ያ ግብ የመሪው ሊሆን ይችላል ወይም ደግሞ ሌላም የጋራም ሊሆን ይችላል ግን ያን ግብ ለማድረስ መሪው ብቻውን ስለማይችለው ወይም ብቻዋን ስለማችለው ሌሎች የሚያግዙ ሰዎችን በማሳመን በመቀስቀስ በማደራጀት ያ ግብ እንዲሳካ የሚደረግበት ሂደት ነው ነው እንግዲህ አምራር እንደ ሂደት ካየ ነው አመራር ብቻውን ሳይሆን እኛ የምንፈልገው ስኬት አመራር ውጤት አመራር ነው ምክንያቱም ጥሩ አመራር አለ መጥፎ አመራር አለ ስኬት አመራር አመራር አለ ወደ ውድቀት የሚያመራ አመራር ብዙ ምሳሌዎች በሀገራችን ያሉ በመሆኑ ወደዛ መግባት አያስፈልግም እና ጥሩ አመራር ስኬት አመራር እንዲገኝ ምንድን ነው የሚያስፈልጉን በሚለው ላይ እነዚህ ነገሮች በዚያ መጽሐፍም ላይ ተጠቅሰዋል ቢያንስ እነዚህ አራት ነገሮች ናቸው አንደኛ ጥሩ መሪ ያስፈልጋል ሁለተኛ ጥሩ ተከታዮች ያስፈልጋሉ ሶስተኛ ስኬታማ የሆኑ ተግባቦቶች ያስፈልጋሉ አራተኛ ምቹ ከባባዊ ሁኔታዎች ያስፈልጋሉ እነዚህ አራት ነገሮች በጣም አስፈላጊ ነገሮች መሆናቸው እንደገና እንደው ማስታወ በአእምሯችሁ ማስታወሻ እንድትይዙልኝ ይፈልጋለሁ ጥሩ አምራር ጥሩ መሪ ስላለ ብቻ አይገኝም ጥሩ አመራር ጥሩ ተከታዮች ስላሉ ብቻም አይገኝም ጥሩ መሪም ኖሮ ጥሩ ተከታይም ኖሮ በማካከላቸው ጥሩ መግባባት ከሌለ በመሪና በተመሪዎች መካከል ወይም በተመሪዎች እርስ በርሳቸው መካከል ጥሩ የሆነ መግባባት ከሌለ ጥሩ የሆነ ኮሚኒኬሽን ከሌለ ስኬታማ አመራር አይኖርም በተቃላ ደግሞ ምች ሁኔታዎች ደግሞ መኖር አለባቸው ሁኔታው ውስጣዊ ሁኔታዎቹ ሁሉ ለዚህ አመቺ ሊሆኑ ይገባል ሌላኛው ቃል መሪነት የሚለው ቃል ነው በእንግሊዝኛ ሁለቱም ሊደርሺፕ ናቸው ግን አማርኛው እንደም በዚህ ቃል መሰረት ከእንግሊዝኛው የተሻለ ሆኖ አግኝቸዋለሁ ምክንያቱም አመራርንና መሪነትን ይለይልኛል በእንግሊዝኛው ግን ለመለየት ሁልጊዜ ማብራራት ያስፈልጋል መሪነት የራስን ወይም የድርጅትን አላማ ለማስፈጸም የሚደረገውን እንቅስቃሴ ሀላፊነት ወስደው በበላይነት የሚያስተባብሩ ሰዎች የሚመረጡበት እና ሀላፊነት የሚወስዱበት ሂደት ነው እና ስለ ሰዎቹ ነው አመራር በአጠቃላይ ጠቅላላውን ፕሮሰስ ነው ምናየው እዚ ግን የሰዎቹ የሚወጡበት ልክ ፎሎወርስ እንደምንለው ሊደርስ እንደምንለው ማለት ነው በዛ አይነት ስሜት ሄድ ማለት ነው ይሄኛው መሪዎቹ ስለ መሪዎቹ ስንናገር መሪነትን እንለዋለን በአማርኛ በጣም ያመቸ ቋንቋ ነው ያኛውን አመራር ስንለው ይሄኛውን ደግሞ መሪነት ብለን ለሁለት ከፍለን እንድናየው ጠይቃለሁ ሶስተኛው ደግሞ መሪ ግለሰቡ ማለት ነው የአንድ የራሱን ወይም የድርጅቱን አላማ የማስፈጸም ግንባር ቀደም ሀላፍነት ወስዶ የዓላማውን ደጋፊዎችን ቀስቅሶና አሳምኖ በማሰለፍ የተቀናጀ የጋራ እንቅስቃሴ ተግባራዊ እንቅስቃሴ እንዲኖር የሚያደርግ ሰው ነው ይሄ እንግዲህ ስለ አንድ ግለሰብ ወይም ስለተወሰኑ ግለሰቦች ውስጥ ነው እንግዲህ መሪው ወንድም ሴትም ሊሆን እንደሚችል ታሳቢ ያደርገል ማለት ነው በመጨረሻ ዋነኛው ርዕሳችን በመጨረሻ ደነም ቀጥሎ ያለው ተከታይነት ነው ዋነኛው ርዕሳችን ነው እንግዲህ በተደጋጋሚ በተለያዩ መንገዶች ከተለያዩ አቅጣጫዎች ልናየው የምፈልገው ተከታይነትን ነው እና የመጀመሪያን ትርጓሜ ይሰጣለሁ ይሄንን ተርጓሜው አንድ ሰው ወይም ብዙ ሰዎች የጋራ ዓላማ ለማሳካት በሌላ ሰው ወይም በሌሎች ጥቂት ሰዎች ተጽዕኖ ስር ለመግባት የሚፈቅዱበት ሂደት ነው እና በዚህ ላይ አጽኖት የሚሰጥባቸው ቃላት ምንድን ነው አንድ ሰው ወይም ብዙ ሰዎች የጋር አላማ ለማሳካት አንድ የሆነ አላማ ለማሳካት የዓላማ ደግሞ አላማ አለ የመሪው አለ የተከታዩ ደግሞ በተወሰነ መጠን የሚጋራው መሆን አለበት ያንን አላማ እና ያንን ለማንትን ለማለት ተጽዕኖ ውስጥ መግባትን ነው እና ተጽዕኖ ውስጥ መግባት ግን ፈቅዶ ነው እና በዚህ ውስጥ በፈቃድ የሚደረግ ተጽዕኖ ውስጥ መግባት ማለት ነው በተወሰነ መጠን መብትን ያሳጣል ተከታይ መሆን ምክንያቱም ሌላ ሰው ያዘሰውን መስራት ያስፈልጋል በዚህ ሲባል መሄድ ያስፈልጋል በዛ ሲባል መሄድ ያስፈልጋል ወይም ደግሞ የሚሰጡ ትእዛዞችን መፈጸም ያስፈልጋል ግን ይሄ ፈቅዶ የሚደረግ ነገር ሲሆን ማለት ነው አንድ ሰው ፈቅዶ በሌላ ሰው ተጽዕኖ ውስጥ ሲገባ ማለት ነው ተከታይ የሚሆነው እና ተከታይነት አንድ ሰው ወይም ብዙ ሰዎች የጋራ ዓላማን ለማሳካት በሌላ ሰው ወይም በሌሎች ጥቂት ሰዎች ተጽዕኖ ስር ለመግባት የሚፈቅዱበት ሂደት ነው እና በራሳቸው ፈቃደኝነት በራሳቸው ሌላ ሳያስገድዳቸው የሚያደርጉት ማለት ነው ሳያስገድዳቸው ፈቃደኝነት የደጋገምኩት ምክንያት ስለኝ ነው ይሄ ዲሞክራሲ ስለሆን አደለም የማንኛውም ስርዓት ማለት ነው ሃይማኖትም ውስጥ ቢሆን ፈቅደን ነው ተከታይ የምንሆነው ወይ ተታሎ ነው ምናምን ነገር ይቅርና ግን ብቻ ግን በጉልበት ተዛሀዞ ግን ሰው ተከታይ አይሆንም መሪም የሚባለው ነገር ሰው ፈቅዶ ነው የሚሰጠው መሪ ነው ሚለው እንጂ ተገዶ መሪ አይኮንም። የማኔጅመንት እና የመሪነትን የሚለያዩባቸው ብዙ ነገሮች አንዱ ይሄ ነው በመሪነት ውስጥ ብዙ ጊዜ ብልብ ላይ ያለ ነገር ፈቅዶ ነው ተከታይ የሚሆነው ፈቅዶ ነው መ ወይ ናት የሚለው ሰው ከልቡ ነው እና ያንን ስሜት ለመግለጽ ነው ይሄ እንግዲህ ተከታይነት ነው ተከታይነት በአጠቃላይ ሂደቱን ምክንያቱ ነው ሰውን ግለሰቡን ስለ ግለሰብ ተከታይ ግን ስናይ ተከታይ የሚለው ነው ፎሎወር ማለት ነው አሁን ጋር አንድ ተከታይ ሰው እናያለን ማንን እንደሚከተል ለጊዜው አናየውም እንግዲህ ራእይ እየተከተለ ሊሆንም ይችላል ከሌን ራይ እንከተላለን እንደሚባለው አይነት ነገር ሊሆን ይችላል ብቻ የሌላ ሰው ዱካ ነው እየተከተለ የሚሄደው እና የራሱን መንገድ አይደለም ሌላ ሰው የሄደበትን የሚከተለውን ሰው የሚያየውም ሊሆን ይችላል የሚያየውም ሊሆን ይችላል በእምነት ውስጥ ብዙ የምንከተላቸው ነገሮች የማናያቸው ነገሮች እንከተላለን ተከታይ መሆናችንን እንገልጻለን ግን ዋናው ነገር ግን ሌላ ሰው ባሰመረው መንገድ ላይ ሌላ ሰው ባሳየን መንገድ ላይ ለመሄድ ፈቃደኛ መሆንን ማለት ነው እና የጋራ ዓላማን ለማሳካት መሪዬ በሚለው ሰው ወይም ድርጅት ወይም ሌላ ሀሳብ ተጽዕኖ ስር ለመሆን የፈቀደ ሰው ማለት ነው ይሄ እንግዲህ ስለ ሰው ስንናገር ተከታይ እንላለን እና እነዚህ የአጠቃላይ የመነሻ ሀሳቦች ናቸው እንደው በአእምሯችሁ ውስጥ እነዚህ ነገሮች እንድታስቀምጡልኝ ጠይቃለሁ ከዚህ በኋላ ለሚመጡ ውይይቶች በጣም ጠቃሚዎች ናቸው እነዚህ እንዲሁ የመነሻ ሀሳቦች አድገን ንውሰደው ስኬታማ አመራር እንዲኖረን አራት ነገሮች ያስፈልጋሉ አንደኛው ጥሩ መሪ መኖር አለበት ጥሩ ተከታዮች መኖር አለባቸው ስኬታማ ተግባቦት መኖር አለበት ምቹ ሁኔታዎች መኖር አለባቸው እና በተለይ ደግሞ አጽሮት መስጠት ንፈልገው ከነዚህ አንዱም እንኳን ቢጎድል ስኬታማ አመራር አይኖርም እና ለምሳሌ በፊት ከሁለት ከሶስት አመታት በፊት በጣም ብዙ ብዙ ስንሰጋበት የነበረው እና ብዙ ሰው ሲጨነቅበት የነበረው የመሪ ጦት ነበር መሪ ቢገኝ እንኳን ቢሆን መሪ ቢገኝም እንኳን ግን ሌሎች ነገሮች ካልተገኙ የምንፈልገው አምራር ሊኖር አይችልም እና ጥሩ ተከታዮች ሳይኖር ሲቀር ወይም ተግባቦት ከሌለ በመካከላችን ያለው መግባባት በመሪና በተመሪዎች መካከል ቶሎ መናበብ የሌለ ከሆነ ወይም በተከታዮች መካከል እርስ በርስ ደግሞ መግባባት የሌለ ከሆነ እንግዲህ መግባባትም ሲባል ስለሱም ትንሽ አውራለሁ ስጌታ ማተግባቦት በጣም አስፈላጊ ነገር ነው በማንና በማን በመሪና በተመሪ መካከል በተመሪዎች በተከታዮች መካከል እርስ በርሳቸው መካከል ያለውን ተግባቦት ማለት ነው እና ሌላ ደግሞ ምቹ ሁኔታዎች ናቸው ሁኔታዎች በጣም አስፈላጊ ናቸው አንዳንድ ሁኔታዎች መሪ የሚወጣባቸው ሁኔታዎች ይፈጠራሉ እኛም ሀገር ተፈጥሮ እንዳየ ነው ማለት ነው ጥሩ መሪ ደግሞ ለመሆን የሚያስፈልጉ ባህርያት አሉ ግልጽ ልዕይ መኖር አለበት የሩቅ ጊዜ እይታ ቪዥን ማለት ነው ጥልቅ የሆነ ስሜት ያስፈልጋል ለሚመራው አገር ለሚመራው ድርጅት ወይም ለሚመራው ማህበር ለሚመራው ሀሳብ ጥልቅ የሆነ ፍቅር ያለው ሰው ያስፈልጋል ሌላ ደግሞ የማሳመን ችሎታ ያስፈልጋል የመሪ ትልቁ ስራ ማሳመን ነው ሌሎችን ሰዎች አሳምነው ከጀርባ ማሰለፍ ነው ሌላ ደግሞ የማደራጀት ችሎታ ያስፈልጋል በመጨረሻም የመወሰን ውሳኔ የመስጠት አስቸጋሪ የሆኑ ውሳኔዎችን የመስጠት ችሎታ ያስፈልጋል ስለዚህ መሪዎቻችንን በምንመዝንበት ጊዜ ከመመዘኛዎቻችን ውስጥ እነዚህ መኖራቸውን እርግጠኛ እንሆን በነዚህ አምስት ነገሮች ምን መዝን ጥሩ ነው እንዶ ይሄ ሰው ወይም መሪ ይሄ ትክክለኛ የሆነ እንደ የሚታይ ረአይ አለው ወይ ወይም አላት ወይ ግልጽ የሆነ ረአይ አላት ወይ ብዙ ጊዜ ይነሳል ሮድማፕ ይሰጠ ሚባሉ ነገሮችም ከዚህ ጋር እንዳያዛቸው እና ምንድን ነው የምንሄድበትን መንገድ በደንብ ያውቃሉ ረአያችን የረዥም ጊዜ ላይ ከ 1 ዓመት በኋላ ከ2 ዓመት በኋላ አገራችን የት ማድረስ እንፈልጋለን የሚለውን ነገር ሁሉ የሚታይ ግልጽ የሆነ ነገር አለ ወይ ጥልቅ የሆነ ፍቅር አለ ወይ ለሀገር ሀገር የሚመራ ሰው ለሀገር ያለው ፍቅር ድርጅት የሚመራ ሰው ለድርጅቱ ያለው ፍቅር አንድን አላማ አራምዳለው እንዳለው ሰው ያለውን ፍቅር ማለት ነው እና ያለውን ስሜት እና የማሳመን ችሎታ ሰዎችን አነጋግሮ ተከራክሮ የማሳመን ችሎታ አለው ወይም አላት ወይ የማደራጀት ችሎታ አለው ወይ ወይም አላት ወይ የመወሰን ችሎታ ደግሞ አስቸጋሪ ውሳኔዎች መሰጠት ይኖርባቸዋል በአንዳንድ ጊዜ ውስጥ የማንወደ ማንፈልገው እንኳን ውሳኔ መስጠት ሊኖርብን ይገባ ይሆናል መሪ ሲኮን የምንወደውን ውሳኔ ብቻ አይደለም ብንወስነው አንዳንድ የማንወደውን ውሳኔ እንወስናለን የማንወደውንም ውሳኔ የመወሰን ብቃትና ሀሞት አለን ወይ የሚለውን መመዘኛዎች ናቸው እና ይህን ከማለት በፊት እ ስኬታማ ተግባቦትም ትንሽ እና ቅድም ያነሳሁትም ስለሆነ ስኬታማ ተግባቦትም ሌላው በጣም አስፈላጊ ከሆነ ነገር ነው እና በተለይ እኛ አሁን ከሚያስፈልጉ ነገሮች አንዱ ነው በምን መካከል ነው በመሪዎችና በተከታዮች መካከል ስኬታማ የሆነ የተሳለጠ እንናበባለን ወይ መሪዎች የሚያስቡት ተከታዮች የሚያስቡትን ነገር መናገር ይቻላሉ ይ እንግዲህ በየጊዜው መሰብሰብ አይኖርብንም ሳንነጋገር እንኳን የምንግባባ መሆን መቻል አለብን በተከታዮች መካከል እርስ በርስስ ያለ ግንኙነት ምንድን ነው እና በተለያዩ ቡድኖች በፓርቲዎች ብዙ ፓርቲዎች ካሉ በፓርቲዎች መካከል ያለ የእርስ በርስ ግንኙነት ብዙ ሌሎች ድርጅቶች ካሉ በድርጅቶች መካከል የሲቪክ ማህበራት ካሉ በሲቪክ ማህበራት መካከል በማህበረሰብ መካከል ደግሞ በተለያዩ የህብረተሰብ ክፍሎች መካከል ያለ የእርስ በርስ ግንኙነት ምን ይመስላል ይሄ ሁሉ ለስኬታማ ተግባቦት እና ለስኬታማ አመራር በጣም ወሳኝ ነገሮች ናቸው የስራ ዘገባዎች እና በሰዎች የእርስ በርስ ግንኙነት እና በአጠቃላይ ስኬታማ ተግባቦት መሪዎች በተከታዮቻቸው ተከታዮች ደግሞ በመሪዎቻቸው ላይ እምነት እንዲጥሉ የሚረዳ ቁልፍ ነገር ነው በተለይም ደግሞ እምነት መኖር መቻል አለበት አመራር በእምነት ላይ የተገነባ መሆን አለበት እና ያንን እምነት የሚጥሉባቸው ነገሮች አንዱ በመሪዎች እና በተከታዮች መካከል ያለ ተግባቦት ነው እና ይህንን ርዕስ በጣም ወደዋለሁ ብያለሁ እና ዋነኛውም አርስቴ ጥሩ ተከታዮች ለመሆን ምንድን ነው ማድረግ ያለብን እና ምንድ ነው ልክ እንደዚህ ስርዓት ያለው ተከታይ መሆን ማለት ነው እና ሌሎቹ መከተላቸው ብቻ አይደለም ስርዓት ነው ተከተሉት እና እንዲህ አይነት እንዲህ ተከታዮች እንድንሆንና ስኬታማ ስኬት አመራር በሀገራችን እንዲኖር እኛ ምን ማድረግ እንችላለን የሚሉትን ነገሮችን ነው ለመነጋገር የምፈልገው ይህንን እንደው ትንሽ እንድታዩልኝ ይፈልጋለሁ ይህንን ስዕል ምን ያህል በንቀት እንደሚያየው ተመልከቱትና ብዙ ጊዜ ስለ ተከታይነት ያለው እይታችን ይሄንን ይመስላል ብዬ እገምታለሁ ተከታይነት ተከታይ ወይም ደግሞ ተመሪ የሚለው ቃል በጣም አሉታዊ ድምፀት አለው መንገዱን የማያቅ ሰው የሚመራው ሰው ምናምን ማለት ነው በሌላ ተመሪ ሲባል ተከታይም ሲባል ሌላውን ሰው የሚከተል ማለት ነው ህፃናት ሲያድጉ መሆን ከሚፈልጓቸው ነገሮች ዝርዝር ውስጥ ያለ ቃል አይደለም ህጻናት ስታድጉ ምን መሆን ትፈልጋላችሁ ሲባሉ ከሚዘረዝሯቸው ነገሮች መሪ የሚለው መቼም አይጠፋ የሀገር መሪ መሆን ፈልጋለሁ የድርጅት መሪ መሆን ፈልጋለሁ ግን ተመሪ መሆን እፈልጋለሁ ወይም ደግሞ ተከታይ መሆን ፈልጋለሁን የምናገኘው ቃል አይደለም እንደዛ የሚሉ ህጻናት ካሉ በጣም በጣም ብልህ ህጻናት መሆን አለባቸው ብዬ ያስባለሁ ብዙ ጊዜ በእንደዚህ በዘወትር የምናገኘው ቃል አይደለም በእነዚህ ውስጥ እንትኖች አሉ ሌሎች ደግሞ ሀኪም መሆን ይፈልጋለሁ አሮፕላን አንባራብራሪ መሆን እፈልጋለሁ ነው እንጂ ተከታይ መሆን ይፈልጋለሁን ብዙ ጊዜ አናገኘው ምክንያቱም በጣም ትንሽ ነገር አድርገን እናየዋለን በጣም ስኬታማ ከሆንኩኝ በነዚህ አስር አስራአምስት አካባቢ ከሚሆኑ ትምህርቶች በኋላ ይህን ሀሳብ ለመቀየር ከቻልኩኝ ውጤታማ ነኝ ብዬ ገምታለ ተወሰነ መጠንም ቢሆን እንኳን ምክንያቱም ይሄ ትክክል አይደለም ተከታይነትም ልንጓጓለት የሚገባ ትልቅ ክብር ያለው ቦታ ነው የሚለውን ለማስረጽ ሞክራለሁ ከተሳካልኝ የዚህኛው ስኬት መለኪያዬ ነው የሚሆነው ብዙ ሰዎች መሪ የመሆን ፍላጎት አላቸው እና በመፈለጋቸው ክፋት የለውም ጥሩ ነገር ነው ቅድም እንዳልኩትም ህጻናትም ሲጠየቁ ምን መሆን ትፈልጋላችሁ ሲባሉ አንደኛው መሪ መሆን እፈልጋለሁ የሀገር መሪ ፕሬዚዳንት ወይም ጠቅላይ ሚኒስትር መሆን እፈልጋለሁ የማይቀሩ ነገሮች ናቸው ነገር ግን የምንነሳቸው ነገሮች አሉ አንዳንድ ነገሮች አሉ በመጀመሪያ ተከታይ ሳይኮን መሪ መሆን አይቻልም መሪ ከመሆን በፊት በመጀመሪያ ተከታይ መሆን ያስፈልጋል ይሄ በተፈጥሮም እንኳን ቢሆን ልክ ልጅ ሳይኮል ወላጅ እንደማሆን እንደማይቻል ማለት ነው ሰው በምንም ሆነ አይፈጠር ሰዎች መሪ ሆነ ይወለዳሉ የሚባ ነገር ውሸት ነው መሪ ሆኖ የሚወለድ የለም በመጀመሪያ ምንም ቢሆን ሰው በልጅነቱ ሙሉ በሙሉ በወላጆቹ ቁጥር ስር ነው እና የሚሄድበትን እንኳን እያሳዩት ነው ለመዳህ እንኳን የሚሞረከርበት ጊዜ እጁ ተይዞ ነው የሚድኸው እንጂ ሰው ከልክ ወጥቶ ራሱን የሚሄድ ፍጥሩ አለ በተፈጥሮም የሚሆን ነገር አይደለም እና ያ በኋላ የሚቀጥል ነገር ነው እና ጥሩ መሪ ለመሆን በመጀመሪያ ጥሩ ተመሪ መሆን ያስፈልጋል እና ተመሪ ተከታይ ሳይኮን መሪ መሆን አይቻልም እና መሪ ለመሆን የሚፈልግ ሰው በመጀመሪያ ጥሩ ተከታይ መሆንን መልመድ መቻል አለበት እና ይሄንን በተደጋጋሚ ልመለስበት የማስበው ነገር ነው ሌላው ደግሞ ተከታዮች ሳይኖሩ መሪ ሊኖር አይችልም እና መሪ መሆን እፈልጋለሁ የሚል ሰው ወይም መሪ ለመሆን የሚያስብ ሰው በመጀመሪያ ስለ ተከታዮቹ ነው መጨነቅ ያለበት ማናቸው ተከታዮቼ ተከታዮች እሱ ወይም እሷ መሪ የመሆን ፍላጎት ብቻውን የትም አያደርስም ምክንያቱም የአንድ ሰው መሪ የለም እና ብቻይን በራሴ ልምና ከተባለ እሱ ሌላ ከዚህ ጋር የተለየ ነገር ነው የፐርሶናል የተለየ ነገር ነው የአንድ ሰው መሪነት አሁን የምናረው ብዙ ሰዎች ኖረው የሚመምራትን ነው የብዙ መሪነትን የጋራ የብዙ ሰዎች ስራ ነው እንጂ የአንድ ሰው ጨዋታ አይደለም የምናየው እና ተከታዮች የሌሉበት ተከታዮች የሌሉት ሰው የመሪነት ባህሪያት ቢላበስም እንኳን መሪ አይባልም። እና አንዳንድ ሰዎች ለመሪነት የሚያበቁ ባህርያትን ነው የሚዘረዝሩት ይሄ የሆነ ከሰዎች ጋር የሚከራከር የሚያሳምን ተብሎ የመሪነት ባህርያት የሚዘረዝሩት ሚባል በጣም ብዙ ረዥም ሊስት ማውጣት እንችላለን ግን ይሄ ሁሉ ሊስት ያለው ሰው እንኳን በመጀመሪያ እንደዚ አይነት ሊስት ሁሉንም የሚያሟላ ሰው ማግኘት በጣም ከባድ ነው ብናገኝም እንኳን መሪ አይሆንም ምክንያቱም መሪ እንዲሆን ተከታዮች ሊኖሩት ይገባል ሌሎች ሰዎች ናቸው መሪዬ ነው ወይም መሪዬ ናት ማለት ያለባቸው እንጂ ልምናችሁ ብሎ አይደለም ይመራው እንዲመራን መፍቀድ ያስፈልጋል ልምናችሁን ቢል ለመመራት የሚፈለጉ ሰዎች መፍቀድ አለባቸው ለመመራት እና ያ ብቻ ሊሆን አይቻል ስለዚህ መሪ ከተከታዮች ነጥሎ ከተከታዮች ተነጥሎ ሊታሰብ አይችልም በዚህ ምክንያት ስለ መሪ እንኳን እያወራን አጽ ችን ተከታዮች ላይ እንዲሆን አድርጎታል አሁን አካሄዴ ስለ መሪ እንኳን እየተናገርኩ በጣም ብዙ አጽንኦት የምጸጠው ተከታዮች ላይ ነው ተከታይ ሳይኮን መሪ መሆን አይቻልም ስለዚህ ዋው ማን ነው እንግዲህ የሚበልጠው መሪ ነው የሚበልጠው ወይ ተከታይ ብትሉኝ ተከታይ በዚህ አጋር ማለት ነው ሳይኖሩ መሪ ሊኖር አይችልም ተከታዮች የሌለው ሰው የመሪነት ባህርያት አሉት ይሄ ሰው ብትሉይም እንኳን ሊኖረው ይችላል ግን መሪ አይሆንም ባህርያት ስላሉት ብቻ መሪ አይሆን ምክንያቱም ተከታዮች ሊኖሩት ይገባል እና መሪን ከተከታዮች ደግሞ ነጥሎ ማሰብ በጭራሽ አይቻልም ነገር ግን ይሄ ሁሉ ሆኖ እንኳን የሚያሳዝነው ነገር በአምራር ላይ እጅግ ብዙ ተደርገዋል ኢትዮጵያ ውስጥ የመሪነት የአመራር ስልጠናዎች በብዛት እንደሚሰጡ አቃለሁ የሊደርሺፕ ስልጠናዎች አሁን በጣም ፖፕላር ሆነዋል በብዙ ቦታ ላይ ይሰጣሉ እኔም ኢትዮጵያ ውስጥ ትንሽ ሰጥቻለሁ ግን በተለይ ደግሞ እዚህ ውጭ ሀገር ከመጣ በኋላ ብዙ ሰጥቻለሁ የአመራር ስልጠናዎችን ግን የተከታይ ስልጠና ብዙ የለም እና የሚያሳዝነው ደግሞ እሱ ነው የሊደርሽፕ ስልጠናዎች አሉ የፎሎወርሽፕ ስልጠናዎች ግን በጣም ጥቂቶች ናቸው የሉም አደለም ጥቂቶች ናቸው እና አሁን አሁን የመጡ ናቸው የተከታይነት ስልጠናዎችም መሰረት አለባቸው ሰዎች ለመሪነት ብቻ ሳይሆን ለተከታይነትም መዘጋጀት አለባቸው የሚለው ነገር እና እኔ ደግሞ በአገራችን አሁን ባለችበት ሁኔታ እንደም በጣም የሚያስፈልገው ነገር እሱ መስሎ ነው የታየኝ በብዙ ምክንያቶች እናንተም ትረዱልኛላችሁ ብዬ በማስበው ምክንያቶች በአምራር ላይ እጅግ ብዙ ተደርገዋል አብዛኛዎቹ ጥጣቶች ያደረጉት በመሪነትና መሪዎች ላይ ነው እና በመሪነት ላይ ነው ያደረጉት በመሪዎች ላይ ነው እንጂ በተከታዮች ላይ እና በተከታይነት ላይ የተደረጉ ምርምሮች ብዙ የሉም ተከታይነት ግን ተመራማሪዎችም ትኩረት የነፈጉት መስክ ነበር በአመራር ጥናት መሪዎች የለውጥ አምጪዎች ተደርገው ይወሰዳሉ አንዱ መሪዎች እንግዲህ ለውጥ አምጪ ከመሪዎች የሚፈለገው ነገር አንዱ ለውጥ ነው እና ለውጥ አምጪዎች ተደርገው ይወሰዳሉ ትክክል ነው ግን የለውጥ ሀሳብ በተከታዮችም ሊቀርብ የሚችል መሆኑ ብዛም ትኩረት አልተሰጠው እና አንዱ ከመሪ የምንፈልገው ነገር ለውጥ መሪ ነው ግን ለውጥ ከመሪ ብቻ አይደለም ከተከታይም የሚመጣ መሆኑ የለውጥ ሁልጊዜ ጊዜ ከመሪ ብቻቸው የሚመጣ መሆኑ ብዙ ትኩረት ያልተሰጠው ጉዳይ ነው መሪው ያመነጨው የለውጥ ሀሳብ ማንንም ካላሳመነ ፋይዳ የሌለው መሆኑን በቸለታ የታለፈ ጉዳይ ነው እና አንዱ ነገር መሪ የለውጥ መሪ ለውጥ ሀሳቡ የሚሳካለት ሌሎች ሰዎችን ባሳመነ መጠን ነው ተከታዮችን ማሳመነ መጠን ነው ግን በጣም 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 አጓጉ የሆነ ሀሳብ ይዞ መጥቶ ወይም አጓጉ የሆነ ሀሳብ ይዛ መጥታ ሌላ ማንንም ሰው ማሳመን ካልቻለች ወይም ሰው ማሳመን ካልቻለ ያ ሀሳብ ምናልባት በሀሳብነት ዋጋ እንሰጠው እንደሆነ እንጂ በተግባርነቱ ዋጋ አንሰጠው ሌሎች ሰዎችን አላሳመነም ማህበራዊ እንቅስቃሴን አልፈጠረም ሀሳቡ ወደ ማህበራዊ እንቅስቃሴ እንዲመጣ ከተፈለገ ሀሳቡ የብዙ ሰዎችን ሀሳብ መግዛት አለበት እና በአጠቃላይ አብዛኛዎቹ የአመራር ጥናቶች መሪ ተኮር ነበሩ ናቸውም መሪ ተኮር የሚለውን አገላለጽ ተጠቀምበት ብዬ ነው እና ያተኮሩት አጽኖት የሰጡት ማዕከላዊም ቦታውን የሰጡት ለመሪነትና ለመሪ ለመሪዎችን ነበር እስካሁን የተደረጉ ጥናቶችን እና ነገር ግን መሪ ያለ ተከታይ ተከታይም ያለ መሪ የማይቆሙ መሆናቸውን አጽኖት አልተሰጠውም በነዚህ ጥናቶች ውስጥ የተከታዮችን ጉዳይ እንደ ዋነኛ የጥናት ርዕስ ተነስቶ በቂ ምርምር አልደረግበትም እንግዲህ ምንድን ነው ዋናው የሚለየው ተከታይነትን እንደ ጥናት እስ መውሰድ ማለት ነው ፎሎወርሽፕን ሊደርሽፕ እንደምንማረው ሁሉ ፎሎወርሽፕን መማር ማለት ነው እና እሱን ራሱ እንደ ጥናት ብዙ አልተወሰደበትም ነበር ከቅርብ ጊዜ ግን ሁኔታው እየተቀየረ ነው እና የቅርቡ ናቸው ቅድሙ ጊዜ መልኩ ተከታይነት ከቀድሞ የተሻለ ትኩረት እያገኘ ነው እና በተለይም በዚ ከ19ጠ ከ1 ዓመት ወዲህ ባሉ ሁኔታዎች ውስጥ ግን በጣም ተቀይረዋል ግን ትንሽ ወደኋላም ሄጄ ቢያንስ አሁን ሶስት መጽሐፎችን እዚህ ጠቅሳቸዋል እነዚህ ሶስት መጽሀፍት በዋቢነት መጥቀስ ይቻላል ለመጀመሪ አርት ፍ ፎሎወርሽፕ የሚለው ነው ሁለተኛው ፎሎወርሺፕ ሀው ቱ ፎሎ እንደዚህ መጽሐፎች ናቸው እዚጋ ነቧቸው ናቸው እነዚህ መጽሐፎች በዚህም ማሳየት ይቻላል አንደኛው ባርባራ ኬለርማን ፎሎወርሽፕ የሚል መጽሐፍ ነው በ208 የተጻፈውን ነው ሌላው ፎሎወርሺፕ ዋትዚ ን ዱ ፒፕል ፎሎ የሚለው መጽሐፍ ነው ሶስተኛው ደግሞ ዛ አርቶ ፎሎወርሺፕ የሚለው መጽፎች ናቸው እና ሙሉን አርእስቶች እዚ ናቸው ማለት ነው ዛ አርቶ ሀውድ ፎሎወርስ ት ደር ግ ደር የመጨሻ ሞ ር የሚለው ነው እነዚህ ሶስቱ መጽሀፍች ናቸው መነሻ ያደረግኳቸው ግን ከዚህም በኋላ በቅርብ የታተሙ መጽሐፎችንም እጠቀማለሁ ግን የመነሻ ሀሳቦችን ከዚህኛው ያገቸው መሆኑ ለመቀቀስ ነው ለማጠቃለለ ዛሬውን በእነዚህ ነጥቦች ላጠቃል እንፈልጋለሁ በመጀመሪያ ስኬታማ አመራር እንዲኖረን አራት ነገሮች ያስፈልጋሉ ጥሩ መሪ ጥሩ ተከታዮች ስኬታማ ተግባቦት እና ምቹ ሁኔታዎች ናቸው ላተኩር የሚፈልገው ሁለተኛው ላይ ጥሩ ተከታዮች የሚለው ነው ስለ ጥሩ መሪዎች በአመራር ስልጠናዎች ላይ ተሰጥቷል እሱም ጥሩ ነገር ነው ግን ጥሩ ተከታዮች ማለት ምን ማለት ነው ይሄ ደግሞ ሁላችንም የሚመለከት ነገር ስለሆነ ወይም አብዛኛዎቻችንን የሚመለከት ነገር ስለሆነ ጥሩ ተከታዮች አመራሩ ስኬታማ እንዲሆን በኢትዮጵያ ውስጥ ያለው አመራሩ ስኬታማ እንዲሆን እኛ እንደ ተከታዮች ምን ማድረግ እንችላለን እና ጥሩ ተከታዮች ማለት ምን ማለት ነው የሚለውን ለመነጋገር የምንፈልገው ነው አመሰግናለሁ አስተያየታችሁን ጻፉልኝ ብልጭታ አት ጂሜል ዶት ኮም ወይም ብልጭታ አት ኢቲችሳት ኮም